የእስራኤልና እንግሊዝ ኩባንያዎች የጂኦተርማል ኃይል ለማልማት እየተደራደሩ ነው። የእስራኤልና የእንግሊዝ ኩባንያዎች በደቡብ ምስራቅ ስምጥ ሸለቆ ውስጥ በተለያዩ ቦታዎች 600 ሜጋዋት የኤሌክትሪክ ኃይል ከጂኦተርማል እምቅ ኃይል በ2.9 ቢሊዮን ዶላር ወጪ ኢንቨስትመንት ለማልማት ከኢትዮጵያ መንግስት ጋር መደራደር ጀመሩ። ኦማር ተሰኘው ተቀማጭነቱ በአሜሪካ የሆነ የእስራኤል ኩባንያ በሻሸመኔ ከተማ አቅራቢያ በሚገኙ አራት ቦታዎች በድምሩ 450 ሜጋዋት የኤሌክትሪክ ኃይል ማመንጨት አቅም ያላቸው የጂኦተርማል ኃይል ማመንጫ ጣቢያዎች በ2 ቢሊዮን ዶላር ወጪ ለመገንባት እቅድ አቅርቧል። የኃይል ማመንጫዎቹ የሚገነቡት ዱንጊ፣ ፉንጎ፣ ቦኩና ዶፉን በተባሉ አካባቢዎች ነው። ኦማርት ግዙፍ ኩባንያ እንደሆነ ታውቋል። በኢትዮጵያ ኤሌክትሪክ ኃይል የስትራቴጂና ኢንቨስትመንት ዳይሬክተር አቶ መኩሪያ ለማ ለሪፖርተር እንደገለጹት ኦማርት ከቀድሞ የማዕድን ሚኒስቴር ፈቃድ ወስዶ በተጠቀሱት አካባቢዎች የምርመራ ስራ ሲያከናውን ቆይቷል። ኩባንያው የተለያዩ የከርሰ ምድር ጥናቶች ካካሄደ በኋላ ከኢትዮጵያ ኤሌክትሪክ ኃይል ጋር በኃይል ግዢ ስምምነት ድርድር መጀመሩን አቶ መኩሪያ አስረድተዋል። ድርድሩ ከሶስት ወራት በፊት የተጀመረ ሲሆን እስካሁን ሁለት ዙር ውይይቶች ተካሂደዋል። ሶስተኛ ዙር ውይይት በመስከረም 2010 ዓ.ም ምረት እንደሚካሄድና ያልታሰበ ሁኔታ ካልተፈጠረ በቀር ከሶስት ወራት በኋላ የኃይል ግዢ ስምምነቱን እንደሚፈርም አቶ መኩሪያ ገልጸዋል። የድርድሩ ዋነኛ ነጥብ ኦማርት የኤሌክትሪክ ኃይል አመንጭቶ ለኢትዮጵያ ኤሌክትሪክ ኃይል የሚሸጥበት ታሪፍ እንደሆነ ታውቋል። የእንግሊዙ ኩባንያ ክሉፍ ጂኦተርማል በበኩሉ ፈንታሌ አካባቢ ከሚገኘው እምቅ የጂኦተርማል ኃይል 150 ሜጋዋት የኤሌክትሪክ ኃይል ለማመንጨት ከኢትዮጵያ ኤሌክትሪክ ኃይል ጋር ንግግር ጀምሯል። ክሉፍ ከቀድሞ የማዕድን ሚኒስቴር የምርመራ ፈቃድ ወስዶ ፈንታሌ አካባቢ የተለያዩ ሳይንሳዊ ጥናቶች አካሂዷል። ኩባንያውን ያካሄዳቸው ጥናቶች ውጤታማ በመሆናቸው የቴክኒክ ሰነድ አዘጋጅቶ ከኢትዮጵያ ኤሌክትሪክ ኃይል ጋር ድርድር መጀመሩ ታውቋል። ክሉፍ ፕሮጀክቱን በሁለት ምዕራፍ ከፍሎ ለመስራት አቅዷል። በመጀመሪያው ምዕራፍ 50 ሜጋዋት የሚያመነጭ የኃይል ጣቢያ ለመገንባትና በሁለተኛው ምዕራፍ 100 ሜጋዋት የሚያመነጭ ጣቢያ ለመስራት ያቀደ ሲሆን የፕሮጀክቱ አጠቃላይ ወጪ ከ800 እስከ 900 ሚሊዮን ዶላር ይገመታል። የኢትዮጵያ ኤሌክትሪክ ኃይል ረቂቅ የኃይል ግዢ ስምምነት ለክሉፍ እንደሰጠውና ከኩባንያው ግብረ መልስ እየጠበቀ እንደሆነ አቶ መኩሪያ ለሪፖርተር ተናግሯል። ኢትዮጵያ 100 ሜጋዋት ማመንጨት የሚችል እምቅ የጂኦተርማል ኃይል በስምጥ ሸለቆ ውስጥ እንዳላት ቢታወቅም እስካሁን ማልማት የቻለችው አልቶ ላንጋኖ በሚገኘው የኃይል ጣቢያ 7 ሜጋዋት ብቻ ነው። ከጃፓን መንግስት በተገኘ እርዳታ በአልቶ ላንጋኖ አካባቢ 22 የጂኦተርማል ጉድጓዶች በመቆፈር 35 ሜጋዋት የኤሌክትሪክ ኃይል ለማመንጨት እየተሰራ ነው።